በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያንና ወዳጆች በኢትዮጵያ ላይ የሚደርሰውን ያልተገባ የውጭ ጫናና ጣልቃ ገብነት በመቃወም ድምጻቸውን እያሰሙ ይገኛሉ። በቅርቡ በስፋት እየተካሄደ የሚገኘው የበቃ ወይም #ኖሞር የተቃውሞ ንቅናቄ በበርካታ የዓለም ክፍሎች ተካሂዷል፣ እየተካሄደም ይገኛል። የውጭ ኃይሎችን ያልተገባ ጫና የኮነነ የኢትዮጵያ መንግስት የሀገር ልዕልናና ሉዓላዊነትን ለመጠበቅ የሚያደርገውን እንቅስቃሴ የደገፈ እንዲሁም አሸባሪ ህወሓት በወረራ በገባባቸው አካባቢዎች በንጹሃን ላይ የሚፈጸመውን ግድያና የንብረት ዘረፋ ያወገዘ ንቅናቄ ነው። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር መሐመድ እንድሪስ አሜሪካን ጨምሮ ምዕራባውያን ሀገራት በኢትዮጵያና በአፍሪካ ቀንድ ሀገራት ላይ የሚያደርጉት ያልተገባ ጫና በንቅናቄው ተወግዟል ብለዋል። የበቃ ንቅናቄ ዲያስፖራው ከመቼውም ጊዜ በላይ በአገሩ ጉዳይ ላይ በአንድነት እንዲቆም ያስቻለ መሆኑንም ምክትል ዋና ዳይሬክተሩ ገልጸዋል። ከዚህ በፊት ስለ ኢትዮጵያ ዲያስፖራ የነበረው ፐርሰፕሽን በሀገራቸው ጉዳይ ላይ በጋራ የማይቆሙ እርስ በርሳቸው የማይግባቡ ከመንግስታቸው ጋር በጥቃቅን የፖለቲካ ልዩነት ራሱ ከሀገራቸው ተቃራኒ የመቆም ስነ ልቦና፣ እንዲህ አይነት የተሳሳተ ፐርሰፕሽን ይዘው ነው በነገራችን ላይ ዘመቻውን የከፈቱትም። ማለት እንዲህ የሚቆም ዲያስፖራ የለም የሚል አሰምሽን ነበራቸው መጀመሪያ ላይ። ሶ መጀመሪያ አውቶማቲካሊ የተቀየረው ይሄ ነው። ኢትዮጵያውያን በአንድ ልብ በሁሉም ስቴት በአንድ ቀን 40 ከተማ ላይ በተመሳሳይ አጀንዳ ድግ ብለው ሲወጡ ከሳምንት ሳምንት በሁሉም ሀገር ላይ ተመሳሳይ ነገር ሲኖር ተመራጮቻቸውን 618 ተመራጭ ነው በዘንድሮ ዓመት ብቻ በዲያስፖራው ቁጭ ተደርጎ የኢትዮጵያን እውነት እንዲረዳ ስራ የተሰራው ነውና አይ ቲንክ በጣም ውጤታማ ነው። የበቃ ንቅናቄው በተለይም ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲ ጫናውን ለመቋቋም የሚረዳ ከመሆኑን ባሻገር በዓለም ሕዝብ ዘንድ ሊኖር የሚችለውን የተሳሳተ አረዳድ የሚያስተካክል መሆኑንም ጠቅሰዋል። በቀጣይም ንቅናቄው ተጠናክሮ እንዲቀጥል የሚያስችሉ ስራዎች እየተከናወኑ ይገኛሉ ነው ያሉት። አጋጣሚው ምንም እንኳን በኢትዮጵያ ላይ ያለውን የዲፕሎማሲ ጫና መቋቋም ቢሆንም ኦልሞስት ትልቅ የሆነ ፖለቲካዊ ትርጉም ያለው እንዲፈጠር የተፈለገውን የተሳሳተ ፐብሊክ ኦፒኒየን በደንብ አድርጎ መቀልበስ የሚችል የተቀናጀ ስራ እንዲሆን ነው ታቅዶም እየተሰራበት ያለው። ስራውን ይቀጥላል። በእኛ በኩልም እንደዛው እያደረግን ነው። ዲያስፖራው የሚያደርገው ኮንትሪቢዩሽን ርብርብ የቀውስ ጊዜውን ለመወጣት ትልቅ አቅም ነው። ነገር ግን በግር ለመቆም ለሚደረግና ሁሉም ነገር ቢያንስ ወደ ነበረበት እንዲመለስ ለማድረግ ግን ጅምር ነው በሚል ስነ ልቦና ነው እየሰራን ያለ ነው። በውጭ ሀገራት በአፍሪካውያን የተመሰረቱ የምሁራን ማህበራትና የሲቪክ ማህበረሰቦችም ንቅናቄውን እንዲቀላቀሉ የማድረግ ስራዎች እየተሰሩ መሆናቸውን ምክትል ዋና ዳይሬክተሩ ገልጸዋል። በተለያዩ አፍሪካ ሀገራት ይህ እንቅስቃሴ እየቀጠለ ነው። በውጭ ሀገራት በአፍሪካውያን የተመሰረቱ ቲንክ ታንኮች፣ የምሁራን ማህበራት፣ እነዚህ ሲቪክ ሶሳይቲዎች ይህንን ንቅናቄ በቅርቡ እንዲቀላቀሉ በጣም አግሬሲቭሊ እየሰራን ነው እኛ የምንገኘው። በውጭ ሀገራት ያሉ የእኛ የምሁራን ማህበራት፣ ኢትዮጵያውያን የምሁራን ማህበራት በጣም ብዙ ናቸው። ፕሮፌሽናል አሶሲሽንስ እና ቲንክ ታንኮች በጣም በርካቶች አሉ። እነሱን በመያዝ ከእነሱ ጋር ፓራሌል የሆኑ ሌሎች የአፍሪካውያን የካሪቢያን ሊስት ዴቨሎፕድ ካንትሪስ የሚባሉ ያላደጉ ሀገራት ስኬሉ እያደገ ነው የሚቀጥለው ማለት ነው። በበቃ ወይም #ኖሞር እንቅስቃሴ እስካሁን በአፍሪካ፣ አውሮፓ፣ ሰሜን አሜሪካ፣ ኤሽያ አህጉር እንዲሁም በኦሽኒያ መካሄዱን ከኤጀንሲው የተገኘው መረጃ ያመለክታል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።